السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ ከአክስቴ አይሻና ከናቲ አስማ የበለጡ ሩህፍ ሴቶች አላየሁ ኢላል አብደላህ ኢብኑ ዙበይር ረዲየላሁ ዐንሁ አሰላሙ አለይኩም ወራህመቱላህ ወዲ አሊፍ ሚዲያ ፕሮግራም ተከታታዮች የዛሬው ሰሃባዎች ታሪክ ያደረግነው ደግሞ የአቡበከር ልጅ የሆነችው ስለ አስማ ይሆናል። መልካም ቆይታ። አስማ ቢንት አቡበከር ረዲየላሁ ዐንሃ አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ በኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ ዐንሃ ቀሚሱን ዳብሳ ድንቅነቱን የተረዳች ጊዜ ከፍተኛ ሀዘን ተሰማት። ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ሙንዚር በሁኔታው ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እርሷን በቁጣ የሰውነትን መልክ የሚያሳይ ሊሆን ይችላል ነገር ግን ጠባብ ስለሆነ የሰውነትን ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፍቃድ ጋር የሚሄድ ሌላ ቀሚስ ገዛላት። የአስማን ረዲየላሁ ዐንሃ የኢማን ጥንካሬን የሚያሳይ ከላይ የጠቀስነው ገጠመኛ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ ከአብደላህ ረዲየላሁ ዐንሃ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ትልቅ አስተዋይነት ታጋሽነትና የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከየዚድ ኢብኑ ሙአዊያ ሞት በኋላ የኸሊፋውን ቢሮ የመራው አብደላህ ረዲየላሁ ዐንሁ ነበር። የሂጃዝ፣ የምስር ወይንም ግብጽ፣ የኢራቅ፣ የኹራሳን አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡማያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብኑ ዩሱፍ የተባለው ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብዱላህ ኢብኑ ዙበይር ረዲየላሁ ዐንሁ ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኞቹ አጋሮቹ የጦርነቱን ፍተኝነት መቋቋም ስለተሳናቸው ጥለው ሸሹ። በመጨረሻ እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጂድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ረዲየላሁ ዐንሁ ዘንድ ሄደው ከዚያም እንደደረሰ እማማ አሰላሙ አለይኩም ወራህመቱላሂ ወበረካቱ አላት። እርሷም ወአለይኩም ሰላም አብዱላህ ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊት ላይ ማአት በሚያዘንብበትና የመካ ቤቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣ ስትልም ጠየቀችው። እርሱም ምክርሽን ፍለጋ መጣሁ ማዬ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔም ምክር ፍለጋ ስለምንድን ነው የምመክርህ አብዱላህ በማለት ጠየቀችው። ከጎኔ ተሰልፎ የነበረው ህዝብ አብዛኛው ሐጃጅን በመፍራት ወይም በሚሰጠው ወሮታ በመጭበርበር ጥሎኝ ሸሸ። ልጆቼና መላው ቤተሰቤ እንኳን ከእኔ ተገለሉ። አብረውኝ የቀሩት በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያህል ጠንካራና ቆራጥ ቢሆኑ የጠላትን ኃይል ሊቋቋሙ የሚችሉበት ለአንድ ሰዓት ወይንም ለሁለት ሰዓት ያህል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኛቸውን ልከዋል። የምሻውን ዓለማዊ ጸጋ ወይም አዱንያ ሁሉ ሊሰጡኝ ፍቃደኛ መሆናቸውንም ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብዱላህ መሊክ ኢብን መርዋን ጋር የትብብር ቃል እንድገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ትያለሽ አላት። ድምጿን ከፍ በማድረግ አብዱላህ፣ ይህ ያንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩ ነኝ ብለህ ካሰብክ በባንዲራህ ስር በቆራጥነት ሲዋጉ እንደተገደሉት ጓደኞቹ ሁሉ በጽናትና በቆራጥነት ውጊያህን ቀጥል። ይህን ትተህ አዱንያን ከመረጥክም ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህን እንደምታጠፋ ልብ በል ስትል ምክሯን ለገሰችው።
የነማይ እንደዚያ ካደረኩ ዛሬ ማሽ ነኝ ምንም ጥርጥር የለውም ማለት ለሐጃጅ በፍቃደኝነት እጅህን ሰጠህ የበኑ ኡመያ ጫፋሪዎች መጫወቻ ከመትሆን የጀግንነት ሞት ላንተ እጅጉን በላጭ ነው አለችው። ሞቴን አልፈራሁም የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው አላት። የሰው ልጅ ከሞተ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖርም አለችው። አብደላህ ልብ የሚያጠነክረውን የእናቱን ምክር እንደሰማ የሚከተለውን እንደተናገረ ፊቱ አንጸባረቀ። ምንኛ የተከበርሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆራቆርሽውን ምክር ለመስማት ነበር። እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቅልኛል። ለአዱንያ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣ የአላህ ህግ በመጣሱ ነው። እናቴ አንቺን ደስ የሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። በሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ አላት። ቆራጧ አሮጊት አስማ ረዲየላሁ አንሃ ልጄ የማዝንብህ ለማይረባ አላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኚ እማዬ፣ ልጅሽ ህገ ወጥ አላማን አልደገፈም፣ ጸያፍ የሆነ ተግባርም አልከነወነም። ሙስሊሞችም ሆነ ሙስሊሙ ያልሆኑ ዜጎችን ፍትህ አላጓደለም። ለእርሱ ከሀያሉ ጌታ ውዴታ የበለጠ አንዳች ነገርም የለም። ይህንን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንደተደነገርኩ አላህ ያውቅልኛል። አላህ ሱብሓነሁ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳህ ምስጋና ይገባውና ልጄ፣ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽተው ልዳስሰውም አለችውና ከፊቷ ተንበረከከ። ወደ እርሷ አስጠጋችው። አንገቱን ፊቱንና ራሱን በእናትነት ስሜት ተውጣ እየዳበሰች ሳመችው። ጣቶቿ ሰውነቱን መጭመቃቸውን ቀጠሉ። በድንገት እጇን ከሰውነቱ ላይ አላቃ ይህ የለበስከው ምንድን ነው አለችው። የጦር ልብስ ነው አላት። ይህ ሰማዕታትን የሚከጅል ሰው የሚለብሰው ልብስ አይደለም፣ አውልቀው። እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋህ አይጋለጥም አለችው። አብደላህ ረዲያላሁ አንሁ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውን ለመቀላቀል ሀረምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇ ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱና ለእናቱ የእርሱ መልካም ሰሪነት ባርክላቸው። እርሱን ለአንተ ጉዳይ አበርክቻለሁ። ስለ እርሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎችን ምንዳለግሰኝ። ፀሐይ ስትጠልቅ አብደላህ ረዲያላሁ አንሁ ለዘላለም አንቀላፍቶ ነበር። ልክ ከአስር ቀናት በኋላ እናቱም ተከተለችው። የመቶ ዓመታት እድሜ ባለጸጋ ነበረች። እድሜ የዓላማ ጽናቷን አልዘረፋትም፣ የአይምሮ ብርሃንነቷም አልደበዘዘም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።